የተወደዳችሁ ወገኖቼ እንዴት ሰነበታችሁ በያላችሁበት ሰላም ይድረሳችሁ ላለው እግዚአብሔር አምላካችን እንደገና የቃሉን ደግሞ እንድናይ በተለይ የስቅልን መጽሐፍ ማጥናት እንድንቀጥል ይህንን እድል ስለሰጠን እግዚአብሔር የተመሰገነ ይሁን ላለው እንግዲህ ባለፉት አምስት ተከታታይ ክፍሎች በርካታ ትምህርቶችን የተመለከትን ቆይተናል ዛሬ ክፍል ስድስትን ነው የምንመለከተው ዛሬ የምንመለከተው በተለይ ወደ ስቅኤል ስምንት ይመራናል ነገር ግን ከስቅኤል ስምንት በፊት ያሉትን የተወሰኑ ነጥቦችን ከመግቢያው አነሳለው ያም ሆኖ ቃሉን ከማንበባችን ከመግለጣችን በፊት እግዚአብሔር እንዲያስተምረን ሁሌ እንደምናደርገው ለእኛም መልካም እንደሆነው ጸሎት በማድረግ እንጀምራለን እናንተን በያላችሁበት ከኔ ጋር እንድትጸልዩ ጋብዛችኋለሁ አሁን ብቻ ሳይሆን ቃሉን በምናጠናበት ጊዜ ሁሉ መጸለይ እጅግ ወሳኝ ነው ወገኖች ያንን አደራላለው ላለው አብረን ጸሎት ናርግ እግዚአብሔር አምላካችን እናመሰግናለን በልጅህ በጌታችን በኢየሱስ ክርስቶስ እያውና ዘላለማዊ ስም አምልኮ ስግደት ክብር ምስጋና ለአንተ ብቻ ይሁን እየረዳህን እያገስከን ለዚህ ያደረስከን አንተነህ በመጨረሻ ዘመን ሊሆን የሚገባውን በራይ የገለት ለባሪያዎችህ ለነቢያት ሳትናገር የምታደርገው ነገር እንደሌለ ባስታወቅን መሰረት እኛም ቃልን ስናጠና ዛሬ አእምሯችንን እንድትከፍት እንጸልያለን በመጨረሻ ዘመን ከግራ መጋባት ሁሉ ወጠን ወደፊት ሊሆን የሚችለው ነገር ምንድን ነው በሚል መጨነቅ ሳይሆን ነገር ግን በእርግጠኝነት ይህንን ዘመን እንድንሻገር ቃልን ስለሰጠ ልጅን ስለሰጠ የሚያስፈልገውን ጸጋ ሁሉ ዛሬም ስላቀረብክልን እናመሰግናለን የሚሰሙትን የሚያነቡትን ሁሉ አንተ ባርክ እግዚአብሔር አምላክ እኔም በዚህ ስፍራ ቃል እንድናገር እርዳኝ ይላለሁ በጌታ በኢየሱስ ክርስቶስ እያውስም አሜን እንግዲህ በተከታታ ያየናቸው ክፍሎች በተለይ በስቅል ምራፍ አንድ ላይ ባለው ራይ ትኩረት የሚያደርግ ነው እና ወደ ስቅል ምዕራፍ ሁለት ላይ ከቁጥር አንድ ጀምሮ ያለውንም አይተን ባለፈው የነበረውን ክፍል አጠናቀናል እንግዲህ ከምዕራፍ ሶስት እስከ ምዕራፍ ሰባት መጨረሻ ድረስ የምናየው እጅግ በጣም የሚያስደንቅ የአምላክ ቃል ወደ ስቅል በተከታታይ በተለያየ ሁኔታ የመጣበትን ስርዓት እንመለከታለን እንግዲህ ንስሐ መግባት እምቢ ባለችው ኢየሩሳሌም ባመፀው የአይሁድ ህዝብ ላይ አምላክ የማይቀረውን ፍርድ የተወሰነውን የተቆረጠውን በሰማይ ሁሉም ነገር የተረጋገጠለትን ፍርድ ከማውረዱ በፊት ስኬል ይህንን በተለያየ በራሱ እንዲለማመደው ለማመደው አምላክ ሲያደርገው እናያለን እና እንደው አለፍ አለፍ ብለን ለማየት ያህል ከቁጥር ማነው ነው ምዕራፍ ሁለት ቁጥር ስምንት ጀምሮ ያለውን ስናይ አንተ ግን የሰው ልጅ ሆይ የምነግርህን ስማ እንደዚያ እንደ አመፀኛው ቤት አመፀኛ አትሆን አፍህን ክፈት የምሰጥህንም ብላ ባየውም ጊዜ እነሆ እጅ ወደ እኔ ተዘርግታ ነበር እንሆም የመጽሐፍ ትቅልል ነበረባት በፊቴም ዘረጋው በውስጥና በውጭም ተጽፎበት ነበር ካለ በኋላ እንዲ ይላል ለክሶና ሀዘን ዋይታም ተጽፎበት ነበር ይላል እንግዲህ ይህንን አይነት ልምምድ ባለ ባለራዩ ዮሐንስ በራይ ምዕራፍ 10 ላይ ከመላአኩ ወስዶ የበላው ተከፈተች መጽሐፍ ምን እንደሆነች ያስተምራል እና እስቅኤል ራእይ በጣም እስቅኤል በምርኮ በባቢሎን ዮሐንስ ደግሞ በፍጥሞ በስደት የተቀበሉ ተመሳሳይ እጅግ በጣም ከብዙ ዘመናት በፊት ቢሆንም የእስቅኤል ተመሳሳይ ሁኔታ እንመለከትበታል እና የተቀበለው መጽሐፍ ምንድን ነው በውስጡም በውጩም ሀዘንና ዋይታ ይሄ እንግዲህ የእግዚአብሔር ፍርድ እንዴት እንደሚፈጸም በኢየሩሳሌም ላይ ያ ሀሳብ ያለበት መጽሐፍ እንደሆነ ያ ሀሳብ ያለበት የእግዚአብሔር ቃል እንደሆነ ይናገራል ምዕራፍ 3 ቁጥር አንድ ላይ ስንሄድ እንዲህ ይላል እርሱም የሰው ልጆ ያገኘውን ብላ ይህን መጽሐፍ ብላ ሄደም ለእስራኤል ቤት ተናገራለኝ እንግዲህ መብላት የሚለው በተምሳሌታዊነት ምንድን ነው የሚያስረዳው የእግዚአብሔርን ቃል መቀበር? የእግዚአብሔርን ቃል መስማት የእግዚአብሔርን ቃል ማሰላሰል ከራስ ጋር ማዋሃድ ያንን መልእክት የራስ አድርጎ ከዛ በኋላ ተናገር ለተባለው ህዝብ ሄዶ መናገርን ይወክላል አፌንም ከፈትኩ መጽሐፉንም አጎረሰኝ እርሱም የሰው ልጆይ አፍ ይብላ በምሰጥህን በዚህ መጽሐፍ ሆድህን ሙላ አለኝ እኔም በላሁት በአፌም ውስጥ እንደማር ጣፈጠ ይላል እና ትዝ ካላችሁ ራይ ምዕራፍ 10 ላይ ዮሐንስ የተቀበላት መጽሐፍ በአፉ ምንድናት እንደማር የምትጣፈጥ በሆድ እጅግ መራራ እየሆነች ናት ነገር ግን የህዝቅኤል ልምምድ ይህ አይደለም በአፌ ውስጥ እንደ ማር በኋላ ግን እውነቱን ስናይ ይሄ ቃል በእስቅኤልም ሆነ በኢየሩሳሌም እጅግ መራራ ነበር ያስከተለው ውጤት እና ይህንን ቃል መብላት ወድን መሙላት ምንን ያሳያል ስንል በወንጌል ላይ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ ተብሎ ተጽፏል እና ዛሬም እኛ ልንኖር የሚገባው ይህንን ቃል በመብላት ጌታችን የሱስ ክርስቶስ በሚናገርበት ጊዜ አባቶቻቸው በምድረ በዳ መናን በሉ በዛ ምን አሉ ሞቱ እኔ የምሰጠው ግን ምግብ ምንድን ነው የዘላለም ህይወት ነው ያንን የበላ ምን አይልም አይራብም ያንን የጠጣ ምን አይልም አይጠማም ይላል ስለዚህ ጌታችን ከሰማይ የወርደው እሱ ራሱ የህይወት እንጀራ ነው ያንን መብላት እጅግ በጣም ጣፋጭ ነው ቃሉን ከተረዳ ነው ሲነገረን ከሰማን ምንም አይነት መራራ የሆነ ልምምድ ውስጥ አንገባ ምክንያቱም የምንጠብቀው የምንጠባበቀው እንደ ቃሉ ነው እንጂ እንደ ስሜታችን አለም እንደሚነግረን ዜና ወይም ድንገት እንደሚከሰትና እንደሚያስደነግጠን ነገር ሳይሆን የእግዚአብሔር ሰዎች ሁልጊዜ በቃሉ መሰረት የሚኖሩ ከሆነ እጅግ ጣፋጭ የሆነ በክርስቶስ ምጽት ትንቢቱ ሲፈጸም እጅግ በጣም ደስ የሚል ነው የሚሆነው እና ይሄንን ተናገር ለህዝቤ ለእስራኤል ለኢየሩሳሌም አስረዳ ይላል እና ምን አድርጎታል አምላክ በምዕራፍ 3 ቁጥር 17 ላይ እስቄልን ጠባቂ አድርጎታል እንዲህ ይላል የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ ስለዚህ የአፌን ቃል ስማ ከእኔም ዘንድ አስጠንቀቃቸው ስማ አስጠንቀቃቸው ስለዚህ ዋችሜን ወይም ጠባቂ የሚለው በቅጥር ላይ ከሩቅ የሚመጣውን ሆኖ በከተማ ያለ ህዝብ በሀገር ውስጥ ያለው ህዝብ እንዳይጠፋ የሚያስጠነቅቅ ነው እና ማስጠንቀቂያውን ለኃጢአተኛውም ለጻድቁም ነው በጣም የሚደንቀው ጻድቁን ተው ጻድቁ ተዝናንቶ ይኑር እሱ ምንም አደጋ አይመጣበትም አይለም ኖ ኖ ጻድቁ እኔ ጻድቅ ነኝ ብሎ ግን ኃጢአት ቢሰራ እኔ ነገርኩ ሄደ ባታስጠነቅቀው በኃጢአቱ ይጠፋል ደሙ ግን ከእጅ ይሻል አንተ ግን ጻድቁ ጻድቅ ነኝ ብሎ ኃጢአት ሰርቶ ሄደ ነግረ ጻድቁ አልሰማም ብሎ ከዛ ቢጠፋ እሱ በኃጢአት ይጠፋል አንተ ግን ከደሙ ነ ኃጢአተኛውንም እንዲሁ ንገር እኔ የእስራኤል ቤት ኃጢአተኛው እንዲሞት አልፈቅደም ለምን ትሞት ተመልሳችሁ በህይወት ኑሩ እነዚህን ካላስጠነቀክ ደሙን ከእጅሻ የሚለውን በምዕራፍ ሶስት ላይ ንን ሀሳብ ና ምዕራፍ አራት ላይ እንግዲህ የእግዚአብሔር የተናገረውን ቃል የመስማት ምንም አይነት ልቦና ኢየሩሳሌም ውስጥ ወይም የእስራኤል ህዝብ ልብ ውስጥ አልነበረም እና መከበቡ መበዝበዙ በባቢሎን ር ከተማ መቃጠሉ አይቀር የሆነና በተለያየ ነገሮች አምላክ እስቄል ይህንን እየመጣ ፍርድ እንዲለማመድ ለእስራኤልም ሄዶ ይህንን እንዲያስተምር ለህዝቡም እንዲናገር ሲናገረ እናለ ምዕራፍ አራት ቁጥር ሶስት ላይ ምን ይላል የብረት ምጣድም ወስደ በአንተና በከተማይቱ መካከል ለብረት ቅጥር አድርገው ፊትም ወደ እርሷ አቅና የተከበበችም ትሆናለች አንተም ትከብባት አለ ይህም ለእስራኤል ቤት ምልክት ይሆናል እንግዲህ ብረት ምጣድ ምን አይነት ነው ክብ ነው ልክ እንደዛው ምን ይላል የኢየሩሳሌም እስራኤል ይከበባል አሁን አያችሁ አምላክ አንድን ጉዳይ አንድን እውነት በብዙ ምሳሌዎች በተለያየ አቅጣጫዎች በሁሉም አቅጣጫ ማለት ደጋግሞ ደጋግሞ ድግግሞች የመማርናት ይባላል እና ለማስተማር ይህንን ይጠቀማል ቁጥር አራት ላይ ምን ይላል መራፍ አራት አንተም በግራ ጎድህ ጎድንተኛ ተኛ የእስራኤልን ቤት ኃጢአት አኑርባት በምትተኛበትም ቀን ቁጥር ኃጢአታቸውን ትሸከማለ እኔም የኃጢአታቸውን አመታት ለአንተ የቀን ቁጥር እንዲሆንል 390 ቀን ሰጥቻሉ እኔም የኃጢአታቸውን አመታት ለአንተ የቀን ቁጥር እንዲሆንል እንግዲህ ይሄ የአንድ ቀን አንድ ዓመት ትንቢታዊ ስሌት ከዚህ ከስቅል መጽሐፍና ከዘውልቅ እንደተወሰደና አለ የእስራኤልንም ቤት ኃጢአት በዚህ ቁጥር ትሸከማለ ካለ በኋላ ቁጥር እነዚህንም በፈጸምክ ጊዜ በቀኝ ጎድ ግራውንት ደግሞ በቀኝ ጎድ ትተኛለ የይሁዳንም ቤት ኃጢአት ትሸከማለ አንድን አመት አንድ ቀን አድርጌ አ ቀን እንግዲህ ይሄ አ ቀን ለምንድን ነው አይደለም በአጋጣሚ አይደለም በተለይ አ ቀን ሙሴ ከእስራኤል ጋር ወደ ከነአን ያደረጉት ጉዞ አርባ 0 ዓመታትን የወሰደው ቀን ጉዞ ነበረ ከኃጢአታቸው የተነሳ ግን ስንት ሆነ አርባ ዓመት ሆነ ስለዚህ አንተ አንድን ዓመት አንድ ቀን አድርጌ አርባ ቀን ስጥቻለሁ በዛ ትሸከማለ ይላል ይሄ እንግዲህ ስኬል እየተለማመደ ያለውን እየመጣ ያለውን ነገር በደንብ ከራሱ ልምድ ጋር ከዛ ደግሞ ለእስራኤል ይህን እንዲያስተምር የተናገረው ነው ቁጥር ዘጠኝ እንዲህ ይላል አንተም ስንዴና ገብስ ባቄላን ምስርን ጤፍን አጃን ወደ አንተ ውሰድ ጠቅላላ እጽዋትን መሰረት ያደረገ አመጋገብ እስቅ እንደሚመገብ ያስረዳል የራሱ በርካታ ትምህርት አለው መንፈሳዊ ትምህርት ብቻ ሳይሆን አካላዊ ለስጋችንም የሚሆን ትምህርት እንዳለው እናያለን በአንድ እቃ ውስጥ አድርገ እንጀራ አጋግር በጎድን እንደተኛበት ቀን ቁጥር 390 ቀን ትበለዋለ ይላል ከዛ በኋላ ቁጥር 12 ይህንን ምግብ እንዴት እንደሚያዘጋጅ ሲናገረው እንደ ገብስ እንጎቻም አድርገ ትበለዋለ ከሰውም በሚወጣ ፋንድያ በፊታቸው ተጋግረዋል። በጣም የሚቀርብ ነው አሁን እስ ለምድ ነው እንደዚህ የሚሰቃየው ብላችሁ ከሰው በሚወጣ አይነ ምድር በሰገራው በዛ እንግዲህ እንደ ከብት ኩበት ከሆነ በኋላ ማለት ነው ያንን አቃጥለ በዛ ነው የምታበስለው ሲለው እስቄል ቁጥር 14 የመለሰውን እኔም ጌታ እግዚአብሔር ሆይ ወዮ ይላል እነሆ ሰውነቴ አልረከሰችም ከታናሽነቴ ጀምሮ እስከዛሬ ድረስ ጥንብና አውሬ የሰበረውን ከቶ አልበላውም እርኩስም ስጋ በአፌ ውስጥ አልገባም አልኩ። ከዛ በኋላ አምላክ ምን ይላል እርሱም እነ በሶፋ እንዲ ኩበት ሰጥቻለሁ በእርሱም እንጀራን አለኝ እንግዲህ ምን ይላል ቁጥር 16 ላይ ደግሞም እንዲ አለኝ የሰው ልጆች የሩሳሌምን እንጀራ የኢየሩሳሌም እንጀራ በትር እሰብራለሁ እየፈሩም እንጀራን በሚዛን ይበላሉ እየደነገጡም ውሃን በልክ ይጠጣሉ ይህም እንጀራና ውሃ እንዲያጡ እርስ በርሳቸው እንዲደነቁ በኃጢአታቸውም እንዲሰለስሉ ነው ይላል እንግዲህ የሚመጣው ነገር እጅግ በጣም መራራ እርኩስ ነገር የሚያስበላ ግፍ የሚያስጠጣ እንደሆነ እስቄል ይህንን ተለማበድ ሲለው ለእስራኤልም ይህንን ተናገር ሲለው እናያለን እንግዲህ ወደ ምዕራፍ አምስት ስንሄድ ቁጥር 11 ላይ ይሄ የአምላክ ቃል ወደ እስቄል በተከታታይ ይመጣል ስኬልም እየሄደ ለህዝቡ እንዲናገር ስለዚህ እኔ ህያው ነኝና በእድፍሽና በእርኩሰትሽ መቅደሴን ስላረከሽ ስለዚህ በእውነት እኔ አሳንስሻለሁ ይላል ጌታ እግዚአብሔር አይኔም አያራራም እኔም አላዝንም ከአንቺም ሲሶ በቸነፈር ይሞታል በመካከልሽም በራብ ያልቃል ሲሶም በዙሪያሽ በሴፍ ይወድቃል ሲሶም እንደ ንፋሳት ሁሉ እበትናለሁ በኋላቸውም ሴፍ እመዛሉ ይላል እና አራት ጥፋቶች አራት የሆኑ ቅጣቶች ተወስነዋል በአምላክ ፍርድ አንደኛው ቸነፈር ወይም በሽታ የምንለው ነው ዛሬ በዚህ በአለም መጨረሻ ላይ አለም ከኃጢአት ከአመፅ የተነሳ በበሽታ የተመታሽ ነው ሁለተኛው ረሃብ ነው ድርቅ ነው እንግዲህ ከዚህ ከድርቅ በሽታው ያመለጠው በሶስተኛ ደረጃ በምን ይጠፋል በሴፍ ያ ሴፍ መንግስታት እነ ባቢሎን መዘው ናቡከደነጾር ጦርን አስከትለው መጥተው ኢየሩሳሌምን ህዝቡንም የሚጎዱበት የሚያቃጥሉበት መቅደሱም የሚፈርስበት ነው ከዚህ የቀረው ምን ይሆናል ስደት ይሰደዳል በአራቱም ንፋሳት ስለዚህ ይሄ ዛሬ በመጨረሻ ዘመን ሊሆን ያለ ነው ንፋሳት ናቸው እነዚህ ከነዚህ ንፋሳት ግን የሚድኑት እነማን ናቸው የታተሙት ናቸው ይሄ እንደማይቀር ይነገራል ምዕራፍ ስድስት ቁጥር ዘጠኝ ላይ ስናይ አለፍ እያልን ከእናንተ ሚዳኑት ከእኔ በራቀው በአመን ዝራ ልባቸውና ጣውቶቻቸው በተከተሉ በአመን ዝራ አይኖቻቸው የተሰበርኩትን እኔን ወደ እነርሱ በተማረኩት አዛብ መካከል ሆነው ያስቡኛል እንግዲህ ምን አለ ስቅል ወየው ጌታ እንደው እንደ ህዝብህን በቃ ልታጠፋ ነው ጨርስ ቅሬታ የለህም የሚቀር እስራኤላዊ የሚቀር አይሁድ ህዝብ የለም ሲል አይ ከበተንኩት መካከል ለእኔ ቅርኔታን አደርጋለሁ ከእናንተ ሜዳኑት እነማን ናቸው ልባቸውን ያው የእነዚህን ሰዎች ከእኔ በራቀው በአመን ዝራ ልባቸውና ጣቶቻቸው በተከተሉ በአመን ዝራ አይኖቻቸው የተሰበርኩትን እኔን ወደ እነርሱ በተማረኩት አዛብ መካከል ሆነ ያስቡኛል ከእስራኤል ከኢየሩሳሌም ከህዝቡ በላይ የተሰበረው ማን እግዚአብሔር ራሱ ልቡ ነው የተሰበረ አምላክ በታላቁ ተጋርሎ ከማንም በላይ እንደተጎዳ ጌታችን የሱስ ክርስቶስ በመስቀል ላይ ማንኛውንም አይነት የሰይጣንን ጥያቄ መልስ ቢሰጥም ክሱን ሁሉ ውድቅ ቢያደረግም የተጎዳው ማን ነው እሱ ራሱ በዚህ ምድር ላይ ተሰቃየው ተቸገርኩ ተራብኩ ኑሮ ተወደደ ብዙ ችግር ደረሰብኝ ከእኔ በቀር እንደ ሌላ ሰው የለም ልንል እንችላል አምላክ ግን ዛሬ የተሰበርኩት እኔ ነኝ ነው የሚላቸው ወገኖች በተለይ ልጁ በሞት በሚሰቀልበት በስቅለት በሚሞትበት ጊዜ የአባት የልብ ስብራት እንመለከታለን ምዕራፍ 7 ቁጥር ሁለት ላይ ፍጻሜ በምድሪቱ በአራቱ ማዘን ላይ ፍጻሜ ደርሷል ይላል ዛሬም ወገኖች ይህ ፍጻሜ ደርሷል ያኔ በኢየሩሳሌም ብቻ ላይ ሳይሆን የዓለም ፍጻሜ ደርሷል አንደኛው ምልክት ወንጌል መሰበኩን ይኸውም በጆሯችሁ እየሰማችሁ በአይናችሁ እያያችሁ ነው በብዙ አማራጭ አምላክ በዚህ በኦብቻናል ቻናል ወይም በፓሮሲያ ወይም በዩቲዩብ በሚተላለፈው ብቻ አይደለም በእያንዳንዱ መንገድ አምላክ እየተናገረን ያለ በዚህ ምዕራፍ 7 ቁጥር 25 ላይ ጥፋት መጥተዋል ሰላምም ይሻሉ እርሱም አይገኝም ድንጋጤ በድንጋጤ ላይ ይመጣል ወሬም ወሬውን ይከተላል እንግዲህ ወገኖች አሁን ይህንን ዘመን ስናይ አንዱ ጥፋት ሌላውን ጥፋት ሰዎች ዛሬ ሰላምን ይሻሉ ሰላም ይገኛል አይገኝም ሰላም የት ነው የሚገኘው ሰላም የሚገኘው ጌታችን የሱስ ክርስቶስ ጋር ብቻ ነው ምክንያቱም እኔ የምሰጣችሁ ሰላም አለም እንደሚሰጣችሁ አይ እነሆ ሰላሜን እተወላችኋለሁ አምላክ እሱ ራሱ ሰላም ነው ሰላም መስጠት ብቻ አይደለም ወይ ህይወት መስጠት ብቻ እሱ ራሱ ህይወት ሌላው ሁሉ ፕሮፓጋንዳ ነው ሰላም ሰላም ይላሉ በዚህ ዘመን ያሉ ነቢያቶች መሪዎች መንፈሳዊም ሌላው ነገር ግን አምላክ ድንጋጤ በድንጋጤ ላይ ይመጣል ወሬም ወሬን ይከተላል ይሄ ሰክሴሽን አንዱ አንዱን ተከትሎ ነቢዩም ከነቢዩም ዘንድ ራይን ይሻሉ ከካኑም ዘንድ ትምህርት ከሽማግሌዎችም ዘንድ ምክር ይጠፋል ይላል ዛሬ በሰላም ጊዜ በደህና ጊዜ ካልሰማን የእግዚአብሔርን ቃል ፈልገን የማናገኝበት የቃሉ ራብ የሚመጣበት እንደሆነ ያስረዳል ንጉሱም ያለክሳል አለቃም ውርደትን ይለብሳል የምድርም ህዝብ እጅ ትንቀጠቀጣለች እንደ መንገዳቸው መጠን አደርግባቸዋለሁ በፍርዳቸው መጠን እፈርድባቸዋለሁ እኔም እግዚአብሔር እንደሆንኩ ያውቃሉ ይላል እና እያንዳንዳችን በዚህ በስጋችን በተሰራው ስራ ልክ ምን እንላለን ይፈረድብናል እንቀበላለን ስለዚህ በእምነት እንድናለን ፍርድ ግን በስራችን ይሆናል ማለት ነው እንግዲህ ወደ ዛሬው ምዕራፍ ስምንት ትኩረት ወደምናደረግበት ስንሄድ ከቁጥር አንድ ጀምሮ ያለውን የእግዚአብሔር በስድስተኛውም አመት በስድስተኛውም ወር ከወሩም በአምስተኛው ቀን በቤት የተቀምጬ ሳለው የይሁዳም ሽማግሌዎች በፊት የተቀምጠው ሳሉ በዚያ የጌታ የእግዚአብሔር እጅ በላይ ወደቀች አሁን እንግዲህ እንደ ምዕራፍ አንድ አይነቱ ራእይ ሊለማመድ ነው እኔም አየው እነሆም እንደ እሳት የሚመስል አምሳያ ነበር ከወገቡም ምሳሌ ወደ ታች እሳት ነበር ከወገቡም ወደ ላይ እንደ ጸዳል ምሳሌ እንደሚብለጨለጭም የወርቅ ምሳሌ ነበር ይላል ቁጥር ሶስት እጅ መሳይንም ዘረጋ በራስ ጠጉር የሚያዘኝ መንፈስም በምድርና በሰማይ መካከል አነሳኝ በእግዚአብሔርም ራይ በማን ራይ በእግዚአብሔር ራይ ወደ ኢየሩሳሌም ወደ ሰሜን ወደሚመለከተው ወደ ውስጠኛው አደባባይ በር መግቢያ አመጣኝ በዚያም ይላል ቅንአት የሚያነሳሳ የቅንአት ጣዖት ተተክሎ ነበር ይላል ይህንን እንግዲህ ለሚሰማ እጅግ አሳዛኝ ነው በማን ነው በእግዚአብሔር መቅደስ ምክንያቱም አደባባይ የሚለው የመቅደሱ ክፍል የምን ጣው ተተክሏል የቅናት ይሄ ሊሆን ይችላል ወይ በእግዚአብሔር ቤት ውስጥ ጣዎት ሊተከል ይችላል ወይ ብላችሁ ልጠይቁት ይችላላችሁ አሁን ነው መልሱ እኔና እናንተ ሳንሆን ቃሉ ተናግሯል እስኬል ብቻ አይደለም በዚህ ዘመንም በቤተ ክርስቲያን ውስጥ አወት ተተክሏል እሱን እናያል እንግዲህ ቅንአት የሚያነሳሳ ጣወት ይላል ይህንን እንዴት ነው እስራኤል ደፍሮ እዛ ጥግ ላይ የክፋት የአመፅ የርኩሰት ጥግ ላይ የደረሰው ብለን ስናይ ከንጉሥ ሰለሞን ጀምሮ በኢየሩሳሌም ከፍታዎች ላይ የጣውታትን መሰወያ መስራት ዝንባሌ ነበር እንግዲህ ንጉሥ ሰለሞን የፈሮንን ልጅ ሄዶ አገባል። ከዛ በኋላ የአዛብ ሴቶችን አብዝቶ አገባ እንዲሁም በአዛብ ሴቶች ፍቅር ልቦ ተነደፈ ይላል በአንደኛ ነገስት 117 ላይ ከዛ የእነሱን ጣውት እነሱን ማግባት ብቻ እነሱን ወደ አገሩ ወደ ዳዊት ከተማ ይላል መጀመሪያ በኢየሩሳሌም መቅደስ ቤትን ከመስራቱ በፊት ያገባትን የፈረውንን ልጅ ወስዶ በቤተልሔም አስቀመጠ በዳዊት ከተማ በኋላ ላይ ግን በእግዚአብሔር ቤት ውስጥ የግብፅን የተለያዩ አገር ጣውታትን አስቀምጦ ያ ጸሎት ያደረገ ያንን መቅደሱን ሲያስመርቅ የሰለሞን ጸሎት እንዴት እንደሆነ ትዝ ይላቸዋል እጅግ በጣም የሚማረግ መንፈሳዊ ልብ የሚነገር ያንን ያደረገ ሰው ጣዖት አምላክ የሆነ። ከዛ በኋላ ቀጣይ የመጡት የሰለሞንን ፈለግ ነው የተከተሉት ለምሳሌ አካዝን በሁለተኛ ነገስ ከቁጥር 10 እስከ 16 እናለ ምዕራፍ 16 እሱ ደግሞ ኬቱን ያመጣው ከሶሪያ ጣዎትን አስመጥቷል ይገርማል ከኢየሩሳሌም ወደ ሌላ ሀገር እግዚአብሔር መሄድ እግዚአብሔር መተዋወቅ ሌላው መዳን ሲገባው ከሌላ ሀገር ወደ ቤተ መቅደሱ ቤተ ክርስቲያን ጣወት ሲመጣ እናለ እንዲሁም በምናሴ ልምድ እንደታየው በነገስታቱ ዘንድ እግዚአብሔር ሊመለክ በሚገባው መቅደስ ውስጥ ለጣወት መሰዊያን ማቆም የተለመደ ነበር አካዝ እጅግ በጣም እርጉም የሚባል ንጉስ እጅግ በጣም ክፉ ነገር የሰራ አብዛኛው ህዝብ ደግሞ የመሪዎችን ፈለግ ተከትሏል በመሪዎች አማካኝነት ሰይጣን ያስተዋወቀውን የጣወት አምልኮ ህዝቡ ልምድ አድርጎ የቀጠለበት ሁኔታ ነበር እስኪ ወደ ሁለተኛ ነገር 21 ቁጥር 4 እስከ 6 ስናነብ እንዲህ ይላል ሄደን እግዚአብሔርም ስሜን በኢየሩሳሌም አኖራለሁ ባለው በእግዚአብሔር ቤት መሰዊያችን ሰራ በእግዚአብሔር ቤት በሁለቱ ወለሎች ላይ ለሰማይ ሰራዊት ሁሉ መሰዊያዎችን ሰራ ልጁንም በሳት አሳለፈ ሞራ ገላጭም ሆነ አስማትም አደረገ መናፍስ ጠሪዎችና ጠንቋዮችንም ሰበሰበ ያስቆጣውም ዘንድ በእግዚአብሔር ፊት እጅግ ክፉ ነገር አደረገ ይላል አሁን ይህንን የእስራኤል ንጉሥ ያደርጋል ብሎ ማን ይገምተ እንግዲህ አምላክን ምን ይል ዘንድ ያስቆጣው ዘንድ እግዚአብሔር በዘጻት ምዕራፍ 20 ቁጥር ስድስት ላይ እኔ ቀናተኛ አምላክ ነኝና ብሏል እንግዲህ የዚህ የሰይጣን ዓላማ ነው? ቅናትን ለማነሳሳት የማንን ቅናት የእግዚአብሔርን ቅናት ከዛ በኋላ እግዚአብሔር ህዝቡን እንዲያጠፋ ምክንያቱም ሌባው ሊሰልቅ ሊያርድ ሊያጠፋ እን ስለሌላ አይመጠ ብሎ ይናገራል እንግዲህ በሁለተኛው ትዕዛዝ እኔ ቀናተኛ ነኝ ብሏል ለስልና ለምሳሌ አምልኮን አታድርጎ የእግዚአብሔርን ቅናት የሚያነሳሳ ነው ቁጣውን የሚያነድ ነው የሚለውን የሚቃወም አዎ ቁጣይ ይንደር ህዝቡን አጥፋ ለማለት ሰይጣን ከህዝቡ ጋር ተባብሮ የሰራው ስራ እንደሆነ እናለ። ቁጥር አራት ምዕራፍ ስምንት እስቄ ላይ እነሆም በቆላው እንዳየው ጥራይ የእስራኤል አምላክ ክብር በዚያ ነበር የእግዚአብሔር ክብር መኖሩ ምን ያሳያል እግዚአብሔር ሙሉ በሙሉ ጉዳዩን እንደሚያውቅ የሚያስረዳ ቁጥር አምስት እሱም የሰው ልጆ አይንህን ወደ ሰሜን መንገድ አንሳኝ አይኔንም ወደ ሰሜን መንገድ አነሳው እነሆን በመሰዊያው በር በሰሜን በኩል በመግቢያው ይህ የቅናት ጣዖት ነበር የቅናት ጣዖት ምስራቅን ምዕራብን ወይም ደቡብን ሳይሆን ሰሜንን ለምንድን ነው የመረጠው የቤተ መቅደሱ የሰሜን አቅጣጫ በሰማይ የአምላክን መገኛ ቦታ እንደሚያሳ አይተነ ይህን የአምላክን ሰማያዊ ክቡር የሆነ በግርማ የተሞላውን የእሱን ቅዱስ የሆነ መገኛ ለመሳደብ ሴጣን በምድር ላይ በሰሜን አቅጣጫ ጣዖትን በኢየሩሳሌም ካህናት አማካኝነት አስቀምጧል። መቅደሱንም ለማርከስ በእግዚአብሔር የታቀደው የሰይጣን አስመሳ የጣዖት አምልኮ በስተ ሰሜን በኩል እንደሚገኝ መጽሐፍ ቅዱስ ይናገራል ወደ ቁጥር ስድስት ስንሄድ እሱም የሰው ልጆ የሚያደርጉትን ከመቅደሴ ያርቁኝ ዘንድ የእስራኤል ቤት በዚህ የሚያደርጉትን ታላቁን ርኩሰት ታያለ ደግሞም ተመልሰ ከዚህ የበለጠ ታላቅ ርኩሰት ታያለ አለ እንግዲህ ከመቅደሴ ያርቁኝ ዘንድ ምርጫ አለ አንደኛው ኃጢአትን ማራቅ ነው ኃጢአትን ማራቅ እግዚአብሔርን ምን ማለት ማስገባት ማቅረብ ዛሬም ይህንን ማድረግ እንችላለን ወገኖቼ ለእግዚአብሔር ተገዙ ዲያብሎስን ተቃውሞ ከእናንተ ሲሻል ወደ እግዚአብሔር ቅረቡ ወደ እናንተ ይቀርባል ይላል የእግዚአብሔር ቃል በያቆም መጽሐፍ ላይ ኃጢአት ስናርቅ አመፅን ከህይወታችን ስናርቅ ወደ ማን እየቀረብን እንሄዳለን ወደ ቅዱሱ አምላክ ከኃጢአት በራቅን ቁጥር ወደ አምላክ እየቀረብ ወደ አምላክ በቀረብን ቁጥር ከኃጢአት እየራቀ እንሄዳለን ማለት ነው በሌላ አቅጣጫ ስለዚህ ኃጢአትን ማረቅ አሊያም እግዚአብሔር መገኘቱን ማረቅ ሁለት ምርጫ ሳይሆን አንድ ምርጫ ነው ምክንያቱም አንዱን ካላደረጉ የቀረው ሌላው አንደኛውን መምረጥ ለእስራኤል የተሰጠ ምርጫ ነበር እነሱስ ኃጢአታቸውን አበዙ እግዚአብሔርን አራቁ በኋላም አገሩን ጭራሽ ከተማውን ለቆ እንደሄደ እግዚአብሔር ክብር እንመለከታል አንዱ ኃጢአት ሌላውን እየወለደ አመፅ አመፅ ላይ እየጨመረ የሚመጣውን መጨረሻ ላይ የጥፋት እርኩሰት ወይም ከእርኩሰታቸው የተነሳ የሚመጣውን ጥፋት እናል ቁጥር ሰባት ወደ አደባባዩን መግቢያ አመጣኝ ባየውም ጊዜ እነሆ በግንቡ ውስጥ ፉካ ነበር እርሱም የሰው ልጆች ግንቡን ንደለው ግንቡንም በነደልኩት ጊዜ መዝጊያ አገኘው ይላል እንቀጥል እርሱም ግባ በዚህም የሚያደርጉትን ክፉን እርኩሰት እ አለኝ እኔም ገባውና እነሆ በግንቡ ዙሪያ ላይ የተንቀሳቃሾችና የእርኩሳን አራዊት ምሳሌ የእስራኤልን ቤት ጣዖት ሁሉ ተስለው አየው በፊታቸውም ከእስራኤል ቤት ሽማግሌዎች ሰባ ሰዎች ቆሞ ነበረ ሰባ ሰዎች ቁጥሩ ወሳኝ ነው ሰባ ሰዎች ምን ብለው ነበረ ቆሞ ነበረ በመካከላቸውም የሳፋን ልጅ የእዝናያ ቆሞ ነበረ ሰውም ሁሉ እያንዳንዱ በእጁ ጥናውን ይዞ ነበረ የእጣኑም ጢስ ሽቶ ይወጣ ነበረ ማንን ለማምለክ ምናክን ለማምለክ ነው ለማን የተሰዋ መስዋዕት ለእግዚአብሔር ነው በማን መቅደስ በእግዚአብሔር መቅደስ ማን ነው የሚመልከው አምላክ ነው አይደለም በመሪዎች በመምህራን በካህናት እነዚህ እንደዚህ ተብለው በተሰየሙ የሚሰራው እርኩሰት እጅግ በጣም በህቡ በሚስጥር ቢሆንም ነቢዩ እንዳይ ተደርጓል ወገኖች ዛሬ የጨለማን ስራ የሚገልጠው ማን ነው ይሄ የእግዚአብሔር ቃል ብዙ ነገሮች ተሰውረው ሊከናወኑ ይችላሉ በእግዚአብሔር ቃል ግን መጋረጃው ምን ተብሏል ተገልጧል በአምላክ ስም በአምላክ መስዋዕት ስም በስግደት ስም በኢየሱስ ስም ማለት ነው በእግዚአብሔር መቅደስ ውስጥ የሚመለክ ጣዖት አለ ወይ ዛሬ ልክ እንደ ጥንቱ ዘመን ማለት ነው አለ በስነ ስርዓት አንደ የፀሐይ ጣዖት ወይም ሳንዴ የምንለው የፀሐይ ቀን ጣዖት ነው ዛሬም ይህ በቤተ ክርስቲያን ውስጥ በእግዚአብሔር ስም ጣዖት ሊመለክ ይችላል ወይ ብለን በደንብ መጠየቅ ያስፈልገናል የተደበቀ ሁሉ የጨለማ ስራ በእግዚአብሔር ቃል ብርሃን ተገልጦ ይታያል በጣም የሚገርመው በስም ቁጥር 11 ላይ የሳፋን ልጅ የአዝንያ ብሎ ያስቀምጣል እና ይሄ ነው ከሎላን መካከል ከመሪዎች መካከል አንዱ ነው ወደ ከፋ የእርኩሰት ጫፍ ኢየሩሳሌም እጅግ ታላቅ ብልሹነት ደረጃ ላይ እንደደረሰች ያስተምራል ዛሬስ ባቢሎን የተጠሎፎች ማደሪያ የሰይጣናት የእርኩስ መንፈስ ሁሉ መጠጊያ ይሆናለች እግዚአብሔርን ሰው ባራቀ ቁጥር ቃሉን ባራቀ ቁጥር መታዘዝን ባቆመ ቁጥር ወደ ማን እየቀረበ ነው የሚሄደው ወደ እርኩሰ ጫፍ ነው የሚሄደው እንግዲህ ራዩ በስቅል የተመለከተው በምዕራፍ ስምንት በአሮን ልጆች በነዚህ ካህናት ለእግዚአብሔር መቅረብ የነበረበት መስዋዕት እንደ ካህናት ተመስለው በተቀመጡት ለማን ሲቀርብ ነበር ለጣዖት ሲቀርብ ዛሬም የእግዚአብሔርን ቃል አስርቱን ትእዛዝ ያፈረሰ ማንኛውም አይነት ቤተ ክርስቲያን ስም ሊሰጠው ይችላል ወገኖቼ ማን ነው የሚመለክበት ማን ነው እዛ ስፍራ ያለው ይህንን እኮ እኔ ሳልሆን ወይ ሌላ ሰው የሆነ ሌላ ቤተ ክርስቲያን ሳይሆን የእግዚአብሔር ቃል ነው የሚናገረው በእግዚአብሔር ቤት ውስጥ ጣዖት ይመለቀ ቁጥር 12 እርሱም የሰው ልጆ የእስራኤል ቤት ሽማግሌዎች በጨለማ እያንዳንዱ በስሉ ቤት የሚያደርጉትን አይታለን እነርሱ እግዚአብሔር አያየንም እግዚአብሔር ምድሪቱን ትቷታል ይላሉና ዛሬ ታቃላችሁ ሰው እንደዛ እያለ ነው ያሉ ምክንያቱም አመፅ አመፅ ላይ የጨመረ ሰው ወጥቶ ሲገባ ወር አመት ሲያልፍ በቃ እግዚአብሔር ትቶናል ይህንን ብናደርግ ዝምቱን እርኩሰቱን አመፁን ብልሹነቱን ሙስናውን ሌብነቱን ፍቺውን ግድያውን ስርቆቱን አድማውን ያንን ሁሉ የጨለማ ስራ ብንሰራ ምድሪቱን እግዚአብሔር ትቷል ትቶናል የሚሉ በአይሉም በአፋቸው ተግባራቸው ግን ከሚሉት አፍ በላይ አብልጦ የሚናገር ብዙ ብዙ ሰዎች ቤተክርስቲያናት አሉ ስለዚህ ታወሩ ከመታወራቸው የተነሳ እግዚአብሔርን ከዙፋኑ እንደወረደ ቆጠሩ እንደታወረም አምላክ አዩት ቁጣው ስለዘገየ የበዛውን ምረቱን ካለማየት የተነሳ ምድሪቱን ትህቷታል እንዴት ነው አምላክ የፈጠረው ምድር እንኳን ምድሪቱን እንኳን በሰው በራሱ ምሳሌ የፈጠረውን ሰው ቀርቶ አንዲቷን ሳር እንኳን እግዚአብሔር ምን አይለም አይተው አንዲቷ ብናኝ እንኳን መሬት ላይ ያለሱ ፍቃድ አታርፍም። ከዛ በኋላ ቁጥር 13 እርሱም ደግሞ ተመልሰ ከዚህ የበለጠውን የሚያደርጉትን ታላቅ ርኩሰት ታህላል ወገኖች ሊያቆም ነው ጉዳዩ እጅግ እየባሰ እንደሄደ እንመለከታለን ቁጥር 13 ኒድ ቁጥር 14 ወደ ሰሜንም ወደሚመለከተው ወደ እግዚአብሔር ቤት በር መግቢያ መጣኝ እነሆም ሴቶች ለተሙዝ እያለቀሱ በዚያ ተቀምጦ ነበር አቤት አቤት የክፋት ብዛት አሁን ካህናቱን ወንዶችን መሪዎችን መሪ ተብሎ በአገር ላይ የተሰየሙትን እርኩሰት ውድቀት አሳየ እግዚአብሔር ከዛ በኋላ ያ ውድቀት ደግሞ ወደ ማን ተከትሏል ወደ ትዳር አጋሮቻቸው ወደ ሴቶች ወደ ቤት ወደ ልጆች ገብቷል ስለዚህ ዛሬ እኛ የምናስቀምጠው ምሳሌ የምንናገረው ንግግር የምንኖረው ኑሮ በሴቶቻችን በልጆቻችን ምን ነው የሚቀጥል ስለዚህ በተለይ ወንዶች በተለየ ሁኔታ ካህናት መሪዎች ፓስተሮች ተጠያቂዎች ለጥፋት ለርኩሰት ተጠያቂዎች ነን መልካም ከተደረገ እኛ ምንባረክ ነን ተመራቂዎች በአምላክ በእግዚአብሔር ስለዚህ በረከትና መድገም ሁሌ በእግዚአብሔር ህዝብ ፊት አለ በካህናቱ ተሙዝ ማን ነው ተሙዝ እንግዲህ የተሙዝን ታሪክ ለመረዳት ወደ ዘፍጥረት ምዕራፍ አስር እንሄድ ምክንያቱም ከናምሮድ ጋር የሚገናኝ ነው ይሄ ከመጀመሪያው ባቢሎን መንግስት ጋር ዘፍጥረት ምዕራፍ 10 ከ8 እስከ 10 የእግዚአብሔር ቃል እንዲ ይላል ኩሽም ናምሮድን ወለደ እርሱም በምድር ላይ ሀያል መሆንን ጀመረ እርሱም በእግዚአብሔር ፊት ሀያል አዳኝ ነበር ስለዚህም በእግዚአብሔር ፊት ሀያል አዳኝ እንደ ናምሩድ ተባለ የግዛቱን መጀመሪያ በሰናወር አገር ባቢሎን ይላል ከዛ በኋላ ከባቢሎን ቀጥሎ ኦሬክ አርካድ ካልኔ ናቸው እያለ ከዛ ቀጥሎ የመጡትን ሶስት ከተሞች ያስተዋውቃል ግን የመጀመሪያው አገር የመጀመሪያው ከተማ የመጀመሪያው መንግስት ማን የሚባል ነው ምድራዊው ባቢሎን የሚባል ባቢሎን የናምሮድ የመጀመሪያ ግዛት ወይም መንግስት ብቻ ሳትሆን ሁሉም መንግስታት ወይም ህዝቦች ከባቢሎን እንደወጡ መጽሐፍ ቅዱስ ይናገራል ምክንያቱም ቋንቋቸውን እግዚአብሔር ደባለቀ በአራቱም የምድር ነፋሳት ምዕራፍ 11 ን ዘፍጥረትን ስንመለከት በተ ናቸው ከዛ በኋላ ነው ሄደው አገር የሆኑት ስለዚህ ያ ብቻ አይደለም አገራት መንግስታት ህዝቦች መቋቋማቸው ብቻ አይደለም ከባቢሎን ወጥ የጣዖት አምልኮ የሆነው ሁሉ የስህተት ሃይማኖት ሁሉ ከባቢሎን ነው ተሙዝንም ጨምሮ ተሙዝንም ጨምሮ ሁሉም ሀገር ሊደርስ ችሏል። እንግዲህ በጣዖት አምላኪዎች ዘንድ ወይም ናምሮድን በሚከተሉት እንደ መሪያቸው አምላካቸው አድርገው ይሄ መንፈሳዊ ባቢሎን ውስጥ ናምሩድ ተሙዝ ዛሬ ስሙን ቀይሮ አለ። ነው የሚታመነው ናምሩድ ይሞታል ከዛም በተከታዮቹ ዘንድ ምን ተብሎ ይቆጠራል የፀሀይ አምላክ ሳንጋድ የፀሀይ አምላክ ተደርጎ መወሰድ ይጀምራል ናምሩድ እንግዲህ ናምሩድ ከሞተ በኋላ በታምራዊ መንገድ ከሚስቱ ከሰሚራመስ ማለት ነው ልጅ ወልዳል ሰሚራመስን ያስረግዛል እንግዲህ ይሄ እርኩስ መናፈሳዊ አሰራር ናምሮን ሞተ ከዛ ሚስቱ ሰሚራመስ አለች ሰሚራመስን ያስረግዛታል ከዛ በታምራዊ ከተፈጥሮ ኃይል ውጭ በሆነ መንገድ የተወለደው ልጅ ማን ይባላል ተሙዝ ይባላል እንግዲህ ተሙዝ እንደ አውሮፓውያን አጣጠር ተወለደ ተብሎ የሚቆጠረው መች ነው በዲሴምበር 25 ወገኖች በደም ሰው ይህ ዲሴምበር 25 በክርስቲያኖች ዘንድ ገና ተብሎ ተወስዶ የክርስቶስ ልደት ተደርጎ ወይም ክርስትመስ ተደርጎ ይከበራል ስለዚህ ሰይጣን የተሙዝን ልደት ቀን ለማንሰጠን ለክርስቶስ ገና ብሎ ሰው የሚያከብረው ይህንን መጽሐፍ ቅዱስ ላይ አንድም ስፍራ ጌታችን የተወለደበት ቀን ይሄ ነው በዚህ ቀን ገና አክብሩ የሚል ዲሰምበር 25 የተሙስ የልደት ቀን ነው ይህንን ሄዳችሁ ታሪክን በደንብ ስታዩ ትማራላችሁ ለምንድን ነው ይህንን ሴጣን ያደረገው በመጽሐፍ ቅዱስ ላይ የምናየው በዓል ወይም ፊስት ደይ የሚባለው ወደ ሰባት የሚጠጉ ናቸው ሁሉም ተጠናቁ አንድ ብቻ ነው የቀረው ያም የዳስ በዓል ያ ማለት አዲስቱ ኢየሩሳሌም ስትመጣ እኛ በዛች ከተማ ተሰብስበን ከእግዚአብሔር ጋር የምናከብረው የዳስ በዓል ሁሉም ፋሲካም የጴንጤቆስቴ ቀን የመለከት ቀን የስሬት ቀን ሁሉም ምን ብለዋል የቂጣ በዓል ቀን ያ ሁሉ ተፈጽሟል በክርስቶስ ኢየሱስ በመስቀል ላይ አካል በሆነው ምሳሌው ጥላው ሁሉ ተፈጽሟል ጌታችን በ1844 ወደ ቅዱሰ ቅዱሳን በሚገባበት ጊዜ የስሬት ቀን ተፈጽሟል እየተፈጸመም ይገኛል የቀረው የዳስ አሁን አንድ በዓል ነው የቀረው የዳስ በዓል ሌላው ደግሞ በየሳምንቱ የምናከብረው አንድ ባል አለ አንድ ቀን አለ አንድ ቅዱስ ቀን አለ ያ ቀን ምንድ ነው ሆሊዴ ፈረንጆች ሆሊዴ የሚሉት ከእግዚአብሔር ቃል ሴጣን ወስዶ ነው ያንን ቅዱስ ቀን ስንት ነው ሰባተኛው ቀን ከዚህ ውጭ ከሰባተኛው ቀንና ከቀረው የዳስ ባል ውጭ እግዚአብሔር በአል ብሎ የሚያስቀምጠልን ነገር የለም መጽሐፍ ቅዱስ ይህ ሁሉ የተሙዝን አመጣት ስንመለከት በሴጣን የተፈጠረው ለምንድን በኤደን ገነት አምላክ እንደተናገረው ከሴቲቱ በታምራዊ መንገድ የሚወለደው ልጅ አንድ ቀን የእርሱን ራስ እንደሚቀጠቅጥ የእግዚአብሔርን የድነት እቅር ሰምቷል ይህ የተቀመጠውን ቃል ለመቃወምና ሰዎች በኢየሱስ ክርስቶስ ተአምራዊ ውልደት ሞትና ህይወት ከዛ በኋላ ትንሣኤ እንዳያምኑና የዘላለም ህይወት እንዳይኖራቸው ለማሰናከል አሁን በደንብ ይሁ ዘፍጥነት አ ቁጥር 25 አቤል ተወለደ አቤልን ማን ቃይን ለምን ገደል አቤልን የአቤል ስራ መልካም የቃይን ስራ ክፉ ስለነበረ ነው አቤል የማን ባህር ያለበት የክርስቶስ ባህር ያለበት ሴጣን ያየው ምንድ ነው በአቤል ውስጥ ክርስቶስን አንድ ቀን የሚመጣው ይሄ ሊሆን ይችላል የሚል ስለዚህ በወንድሙ ቃይን ውስጥ ወንድሙን የሚጠላ መንፈስ አነሳሰ ከዛ በኋላ የገዛ ወንድሙን እንዲገደል አደረገ የስተት አምልኮ የስተት ሃይማኖት በቃይን እንደጀመረ ከዛ በኋላ አምልኮ በስተት የሚፈጽመው አካል በትክክል የሚፈጽመውን አካል እንደገደለ እናያለን ዘፍጥረት አምስት አዳም ደግሞ ሚስቱን አወቀ ወንድ ልጅንም ወለደች ስሙንም ቃይን በገደለው በአቤል ፋንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው ሌላ ዘር ያ የሴቲቱ ዘር ይመጣል ራስ ምን ይላል ይቀጠቅጣል ሴጣን ይንን በደም ይጠባበቃል በተለይ የሃይማኖት አባቶችና ነቢያት ገጽ 63 ላይ እግዚአብሔር ቃል በባሪያዊቱ አማካኝነት በነቢይቱ አማካኝነት የተናገረው የሃይማኖት አባቶችና ነቢያት ገጽ 63 የእግዚአብሔርን ቃል ተንተርሶ ማለት ነው ዘፍጥረትን እንዲህ ይላል ሰይጣን በእርሱና በሴቲቱ በዘሩና በዘሯ መካከል ጠላትነትን መደረጉንና ሰብአዊ ፍጥር የቀረቡለትን አማራጮች ተከትሎ የእርሱን ሀይል መቋቋም እንደሚችል ሲሰማ ሰብዊን ዘር ለማስፈንገጥ የሰራው ስራ እንደሚጨናገፍ አወቅ አያችሁ በዘፍጥረት 315 ላይ በኤደን ገነት እግዚአብሔር የመጀመሪያውን ትንቢት ወንጌልንም ሰበክ ከዛ በኋላ አንድ ቀን ባይገባውም ሴጣን አንድ ቀን ግን ራሱ እንደሚቀጠቀ በኋላ ግን እየተገለጠ ሲሄድ የድነት እቅድ ይ የተገለጠለት ታወቀ ቀጥሎ ሆኖም የድነት እቅድ ይበልጥ ሙሉ በሙሉ ይፋ ሲሆን ሰውን በኃጢአት መጣሉን ተከትሎ የእግዚአብሔር ልጅ ከከበረው ዙፋን አውርዶ ወደ ምድር ማምጣት መቻሉን ሲመለከት ሴጣን ከመላእክቶቹ ጋር ጮቤ የረገጠ ኋላ ላይ ክርስቶስ ሰብዊን ተፈጥሮ ወስዶ ሲመጣ ሊሸነፍ እንደሚችልና በዚህም በኃጢአት የወደቀውን ሰብዊ ፍጥር የመዋጀት ሥራ እንደሚሰናከል ተማመን ስለዚህ ተአምራዊ የሆነ ውልደት ምክንያቱም ፈጣሪ ምን አይልም አይፈጠርም በፍጥር በሴት አማካኝነት ይመጣል ወደዚህ ምድር ያ ቃል ይህንን ይህንን ግን ለማዘናጋት ይህንን ግን ለማሰናከል ይህንን ግን ለማርከስና ለመሳደብ ይህንን ትልቅ እጹብ ድንቅ የሆነውን እውነት ሰዎች እንዳይቀበሉ ሴት ጣወት ከዛ በኋላ በታምራዊ መንገድ የሚወለድ የእሷ ልጅ ይሄ በዘመን ሁሉ ሴጣን የሰራው ስራ እንደሆነና ገላትያ አራት አራት እንዲህ ላል እግዚአብሔር ቃል ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከህግም በታች የተወለደውን ልጁ ላከ ይላል ሲልክ ታዲያ ጸጥ ብሏል አላለም ራይ 12 ቁጥር አራት ይህንን ትንቢት ይናገራል ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ዘንዶም ሴቲቱ በወለደች ጊዜ የፃናን እንዲበላ ልትወልድ ባላት ሴት ፊት ቆመ ይሄ እንግዲህ በሮም በሄሮድስ አማካኝነት ጌታችን የሱስ ክርስቶስ ከድንግል ማርያም በሚወለድበት ጊዜ ለማጥፋት ያደረገው ጥረትን ይመለከታል እንግዲህ በናምሩድ በባቢሎን ብቻ ሳይሆን በሁሉም ማለት ይቻላል በተለያዩ አገራት የምትመለክ ሴት ጣዎት ከዛ እሷ የምትወልደው አምራዊ ልጅ አለ ለምሳሌ በኢራቅ እቺ ሴት ማን ትባላለች ናና ትባላለች በግብፅ አይሲስ ስትባል ልጇ ደግሞ ሆረስ ይባላል በከናን አባት በአል ይባላል ያቺ ደግሞ ሴት ሴጣወት ማን ትባላለች አሽታሮት አስታሮት ትባላለች በግሪክ አፍሮዳይት ይሏታለችን ሴት በኢጣሊያን ወይም በፊት ኢትሩሳካነስ በሚባለው አስተያይም በጣሊያን ማለት ነው ዛሬ ኑትሪያ ትባላለች በኢሲያ ደግሞ እናት ሳይቢል ትባላለች ልጅ ደግሞ ደዩስ ይባላል በሮም ይህን በደምብ ታቁታላችሁ በሮም ማን ነው ስሟ ቬነስ ወይም ፎርቱና ነው ልጇ ማን ነው ጁፒተር ነው በእያንዳንዱ ሀገር ሞልሞስ ማለት ይቻላሉ ቻይናዎች ሁሉ ሳይቀራቸው ማዘር ጋድ አላቸው ሺን የምትባል ወይም ሆሊ ማዘር ይሏታል እሷም ልጅ አላት በህንድ ኢድራኒ ትባላለች በጀርመን ሄርታ የምትባል እናት አለች በስካንዲኔቪያ ዲሳ ወይም በነዚህ በፈረንሳይ በእንግሊዝ አካባቢ ደግሞ ቪርጎ ፓቱራ ትባላለች በኤፌሶን እንደ ሐዋርያ ሥራ ምዕራፍ 19 ቁጥር 24 ዲያና ትባላለች እንግዲህ ጳውሎስ በዚህ ስፍራ ምንድን ያለው እነዚህን የዲያናንና ክርስትናን ሁለቱን ሃይማኖቶች አንድ ላይ አጋብታችሁ መኖር ትችላላችሁ ሳይሆን አትፉት ነው ያለው ምንም ሰው የሰራው ጣዖት ነው ይሄ እግዚአብሔር ሰው በሰራው ነገር አይመሰልም አይመለክም የሚለው እናለን እና ተሙዝን ስንመለከት እንዲህ ለመጣው ተሙዝ ለጣውት በእስራኤል ውስጥ ያሉ ሴቶች ምን ይሉ ነበር ያለክሱ ነበር በተለይ በየአመቱ በሰኔ ወይም በግንቦት ተሙዝ የሚባለው እንደሚሞት ይታሰባል ለዛ ነው የሚያለክሱት በየአመቱ በሰኔ ወይም በግንቦት ወር ይሞትና ከምድር በታች ወዳለው አንደር ወደሚባለው ስፍራ ሲሄድ ለክሶ ይደረግለታል ይሄ የባቢሎናውያን ጣዎት ነው ተሙዝ ከዛ በኋላ ይሄ ተሙዝ እንግዲህ የሐዘንና ሙሾ በዓል ይደረግለታል ሲሞት የሰማይ ንግስት እንደሆነች የምትታመነው ኢስታር ደግሞ የሞተውን ተሙዝ በየአመቱ ከሞት ታስነሰዋለን ማን ወገኖች በታምራዊ መንገድ ተወልዶ ከዛ በኋላ ሞቶ ከምድር በታች ወርዶ ከዛ ከሞት ደግሞ ሞትን ድል አድርጎ የመጣ ኢየሱስ ክርስቶስ ይህንን እውነት ለማጥፋት ሴጣን ተሙዝን እንዳስነሳ እንመለከታለን እንግዲህ ኤስታር እንደ ጣሁት አምላኪዎች ወደ ምድር በታች ትሄድና ማንን ታስነሳለች ተሙዝን ታስነሳለች ከዛ ይህ ሴቶች ተቀምጠው ለተሙዝ የሚያደርጉ ለቅሶ ከዚህ ጋር የተያያዘ ነው የእርሱን መመለስ ተሙዝ ሲመለስ ምንድ ነው እጽዋት እንዲያድጉ ሜዳው በመስከረምና ጥቅምት ወር እንደሚሆነው እንዲለመልም የሚያደርግ ተደርጎ ይወሰዳል ይሄ የፈርቲሊቲ አምላክ ይሄ የምርታማነት አምላክ ተደርጎ እሱም ከዛ በኋላ እሱም ደግሞ የምታስነሳው ያችም የሴት ጣዎት እንደዛ ተደርገው ይወሰዳል ይህም በምድር ዙሪያ በዚህ ወቅት የሚታየው የእልቂት ብዛት ከዚህ ጋር የተገናኘ ከሴጣን አምልኮ ጋር የተገናኘ ነው በተለይ በወራ ሰኔ ግንቦት እያለ ግንቦት ሰኔ አምሌ እያለ በመሄድበት ጊዜ በርካታ እልቂቶች በምድር ላይ ከተሙዝ አምልኮ ጋር የሚገናኙ እንደሆነ አንዳንድ ፍንጭ የሚሰጡ ነገሮች አሉ ሆኖም ጣዖታት የተዘፈቁ የጣዖት አምላኮች የተዘፈቁበት አምልኮ ውስጥ የእስራኤል ህዝብ ተዘፍቆ እናል ቁጥር 16 ላይ ስንሄድ ቁጥር 15 የሰው ልጆ ይህን አይታን ደግሞ ተመልሰ ከዚህ የበለጠ ርኩሰታል ከዚህ የባሰ ነገር በል ይመጣ ነው ወገኖች አሁን ከዚህ የባሰ ነገር በምድር ላይ ሊመጣ ነው ቁጥር 16 ወደ እግዚአብሔር ቤት ወደ ውስጠኛው አደባባይ ያመጣኝ እንግዲህ ይህ የመጨረሻ የከፋው እነሆን በእግዚአብሔር መቅደስ መግቢያ ፊት በወለሉ በወለሉና በመሰዊያ መካከል አምስት የሚያሉ ሰዎች ነበሩ ጀርባቸውም ወደ እግዚአብሔር መቅደስ ፊታቸውም ወደ ምስራቅ ነበር እነርሱም ወደ ምስራቅ ለፀሐይ ይሰግዱ ነበር ወገኖች ይሄ እንደ እግዚአብሔር ቃል የርኩሰቱ ጫፍ ነው ፍርዱ እንዲመጣ የሚያደርገው የፀሐይ አምልኮ ነው እውነተኛ ሃይማኖት ወኪል ተብለው የተቀመጡ ከመሆናቸው ጋር ተያይዘው። አጥያታቸውን እጅግ ክፉ ያደርጋል የእስራኤል ካህናት የከፋ ስድብ በአምላክ ላይ የሚሰነዘር ስድብ ማለት ነው ጀርባን ለእግዚአብሔር መቅደስ መስጠት ፊትንስ ወደ ምስራቅ ለማን መስገድ ለፀሐይ በወለሉና በመሰቢያ መካከል የሚቆሙ እጅግ በጣም የተቀደሰውን ስፍራ ለህዝቡ ጸሎት በማድረግ ምልጃቸውን አስታራቂነታቸውን መፈጸም ይህንን ማቅረብ ሲገባቸው ሲጠበቅባቸው ጀረባቸውን ግን ለዚህ አገልግሎት ሰጥተው ለከናናውያን ብሎም ለባቢላውያን የፀሐይ ጣዖት መስገዳቸው ጽዋቸው ሞልቶ የሰማይ ቁጣ ሊወርድባቸው እንደተወሰነ እንመለከታለን ቁጥር 17 እርሱም የሰው ልጆ ይህን አይታልን በዚህ የሚያደርጉትን ይህን እርኩሰት ያደርጉ ዘንድ ለይሁዳ ቤት ጥቂት ነገር ነውን ምድሪቱን በግፍ ሞልተዋታል ያስቆጡኝም ዘንድ ተመልሷል እንሆም ቅርንጫፉን ወደ አፍንጫው አቅርቧል ስለዚህ እኔ ደግሞ በማዓት እሰራለሁ አይኔ አይራራም እኔም አላዝንም ወደ ጆሮይም በታላቅ ድምፅ ቢጮው አልሰማቸውም አለኝልና ምዕራፍ ስምንት ያልቀ አገር የሆነው ክህደት አገራቀፍ አቀፍ የሆነው ውድመት ያስከተለበት ምክንያት የፀሐይ አምልኮ ነው አሁን ጊዜው ረፍቷል ሌት ሆኗል ነገር ግን በግል ለመዳን ምን አለ ጊዜ አለ ዛሬ ወገኖቼ አለም መጥፋቱ አይቀርም። እንዲህ አይነት አምልኮ የሚያደርጉ ስርዓቶች ሁሉ መጥፋታቸው አይቀር በግል ግን መጣን እንችላል እነዚህም በግል የሚድኑስ በምድሪቱ ስለተሰራው እርኩሰት የሚያለክሱና የሚተክሱ ሰዎች ናቸው በኋላ ምዕራፍ ዘጠኝን ስናይ በእግዚአብሔር ማዕተም የሚታተሙት ይሄ እርኩሰት እየተሰራ እንዳለ የሚያውቁ ምን ግን ንሳ የሚገቡ የእግዚአብሔር ምልክት ይደረግባቸዋል ቁጣው አያገኛቸው እንግዲህ ይህ ራይ በምዕራፍ ስምት የተመለከት ነው እግዚአብሔር በኢየሩሳሌም ላይ ፍርድን ከ ማውረዱ ከተማዊቱም ሰዎችም ከመጥፋታቸው በፊት ነብዩ ብሎም ከእርሱ ጋር የተሰበሰቡት የሁዳ ሽማግሌዎች ፍርዱን እንዲመረምሩ የተሰራው እርኩሰት በመመልከት በማወቅ ወደ መለኮት ምክር በመግባት ቅን የሆነውን ፍርድ ለራሳቸው እንዲያረጋግጡ ምስክር እንዲሆኑ የሚያደርግ ነበር ህዝቅኤል በባቢሎን በምርኮ ነው እርኩሰቱ የሚሰራው ከምርኮ በቀሩት በኢየሩሳሌም ባለው ቤተ መቅደስ ውስጥ ምዕራፍ ዘጠኝ ቁጥር አንድ ላይ ስኔሄድ የእግዚአብሔር ቃል እንዲ ይላል እርሱም እያንዳንዳቸው የሚያጠፋ መሳሪያን በእጃቸው ይዘው ከተማዪቱን የሚቀስፉ ይቅርቡ ብሎ በታላቅ ድምፅ በጆሮ ጭዋል አያችሁ ጽዋው ምን አለ ሞላ ስለዚህ ከተማው ምን ይበል ይጥፋ የፀሐይ አምልኮ ሳን ወርሽፕ ሳንዴ እሁድ የሚለው ቃል የእንግሊዝኛው ምንድነው ሳንዴ እግዚአብሔር የቀደሰው አይደለም የሮም ጳጳስ ልጅ ነው የውድ ሰንበት እግዚአብሔር በአራተኛው ትእዛዝ የባረከው የቀደሰው ያረፈበት ከሰባቱ አንድ ቀን ነው ሰባቱን አልባረከም የሳምንቱን መጀመሪያ ቀንም አልባረከ ሰባተኛውን ቀን ግን ባርኩ ስለዚህ ከህጉ መካከል አስቀምጦታል የእሱ እና የህዝቡ ግንኙነት ምልክት አድርጎታል የፈጣሪነቱ ምልክት አድርጎታል ባለፉት ክፍሎች እንዳየ ነው በስቅል ለምናየው እንደገና ስም የተነገረው ትንቢት ሁሉ ፍርዱ በዋናነት የእግዚአብሔርን ሰንበት ምን ባለ ማለት ነው ባለመጠበቅ የዓለም የመጨረሻው ጥፋትም ከዚህ የተነሳ ነው የሚሆነ ዛሬ የሱስን አምናሉ የሚል ህዝብ ሞልቷል ክርስትና ቁጥር ሊሆን ይችላል በዓለም ላይ ያ አደለም እግዚአብሔርን የሚገደው አንድ ሰው እግዚአብሔርን የሚታዘዝ አምላክ የሚለውን የሚያደርግ ይህንን የማያደርግ ግን ምን ይላል ጽዋ መልቶ አለም በተለይ የፀሐይ ቀንን በይፋ በህግ አሳውጃ የወደቀው ቤተክርስቲያን ማለት ነው ከዓለም መንግስታት ጋር በመተባበር ይህንን አምልኮ አስገዳጅ ሲያደርጉ ጽዋው ይሞላል ስለዚህ ይህንን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ ጮ ይላል እነሁም እያንዳንዳቸው አትፊውን መሳሪያ በእጃቸው ይዘው ስድስት ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ በመካከላቸውም የበፍታ ልብስ የለበሰ የጸሐፊ ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ እርሱም ገብተው በናሱ መሰዊያ እነርሱም ገብተው በናሱ መሰዊያ አጠገብ ቆሙ ስድስት ሰዎች እንግዲህ እነዚህ በአንደኛ ደረጃ ኢየሩሳሌምን ለማጥፋት የተዘጋጁ ስድስቱ የባቢሎን ወኪሎችን ይወክላል ያሳያል እርኩሰት ሲፈጽም ወደ ነበረበት የሰሜኑ በር መምጣታቸው የሚሰመርበት ነው ለምን ያንን እርኩሰት ሲያደርጉ የነበረው ቤት ነው ምዕራብ ስምንት ላይ እንደተመለከት ነው በሰሜኑ በር ፍርዱ ከዛ ይጀምራል በኋላ እንደምናየው ቤተ መቅደሴ ከሽማግሌዎቹ አንጻር ጀምር ይላል ከእግዚአብሔር ቤት ፍርድ ይጀምራል ከካህናት ከመሪዎች አውቃለን ከሚሉ ፓስተሮች ቄሶች ቀሳ ውስጥ ይጀምራል ህዝቡን የሚያስቱ አገልጋዮች ናቸው ለራሳቸው ለወዳቸው ለጥቅማቸው የሚያትሩ የሚውሉ ወደ እግዚአብሔር መንግስት አይገቡም ሌሎችም እንዳይገቡ ያደርጋሉ ተብሎ እንደተጻፈላቸው እንደ ግብዞች የፉኝት ልጆች የዲያብሎስ ልጆች እኔ ሳሎን መጽሐፍ ቅዱስ ነው የሚናገር ስለዚህ እግዚአብሔር ቅን ነው ፍርዱ ትክክል ነው ከነሱ ነው የሚጀምረው ከስድስቱ አንዱ የጻፊ ቀን ወይም ምልክት ለማድረግ የሚያገለግል እቃን ይዞ ነበር የእግዚአብሔር ማህተም ነው ይሄ በሁለተኛ ደረጃ በመጨረሻው ዘመን እነዚህ ስድስቱ ሰዎች በመጨረሻው ዘመን መናፍስት በሆኑ ቀጥሎ በጠቅላላ በርኩሰት በተሞላው ህዝብ ላይ በመልኮት የተወሰነውን የመጨረሻዎችን ፍርድ የሚፈጽሙትን የሰማይ ወኪሎች ወይም መላክቶችን ያመላክታል ራይ ምራፍ 15 ቁጥር 1 ራይ ምራፍ 15 ቁጥር 1 ሌላም ታላቅና ድንቅ ምልክት በሰማይ አየው የእግዚአብሔር ቁጣ በእነርሱ ስለሚፈጸም ኋለኛዎቹን ወይም የመጨረሻዎቹን ማለት ነው ዘ ፕሌክስ የመጨረሻ ከዚህ በኋላ ሌላ መክሰፍት የለም የመጨረሻዎቹን ሰባት መክሰፍቶች የያዙ ሰባት መላእክት ታዩ በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየው በአውሬውና በምስሉም በስሙም ቁጥር ላይ ድል ነስተው የነበሩ የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየው ይላል እንግዲህ የእስቅኤል መጽሐፍ ከራይ መጽሐፍ ጋር መገናኘቱ ብቻ አይደለም ልክ የመጨረሻው ዘመን ጥፋት በኢየሩሳሌም እንደሆነ አይነት ጥፋት ነው የሚሆነው ያ ውድመት በመጨረሻው ዘመን ይካሰታል ስንት አይነት ቅጣት አራት አይነት በዋናነት አንደኛው ምንድን ነው ረሃብ ቸነፈር በሽታ ሶስተኛውስ ሴፍ ያ ማለት ጦርነት ነው እልቂት ነው አብዮት ነው አመፅ መጨረሻ ላይ ስደት እነዚህ ነገሮች እየሆኑ ነው ወይ ዛሬ አሁን ቀስ በቀስ ነፋሳቱ እየተለቀቁ እንደሆን እናያለን በሽታ ኮቪድ-19 ይሄው እንግዲህ አልፏል ተብሎ በአለም አቀፉ የጤና ድርጅት ታውጇል ያስከተለው መዘዝ ዛሬም ያለው በሽታ የበሽታ አይነት ከዛ በኋላ ረሃብ ድርቁስ ይህን ለእናንተ አልነግርም ስንቱ ህዝብ ነው በኢትዮጵያ እንኳን ታርጎ ያለው ከዛ ሴፍ ጦርነት በኢትዮጵያ ስለ ጦርነት ለእናንተ አልነግርም ሌላስ ከዚህ የተረፈው ስደት ስደት ዛሬ የውጭውን ሀገር ብቻ ሳይሆን ኢትዮጵያ ውስጥ የሚሰደደው የሚፈናቀለው ህዝብ ብዛት እንግዲህ በራይ መጽሐፍ ላይ እነዚህን መክሰፍቶች ለማውረድ የተዘጋጁ መላእክቶችን እናለን ከዚህ ደግሞ መክሰፍት የተረፉ እነማን እንደሆኑ ሲናገር በብርጭቆ ባህር ላይ የቆሙት እነማን ናቸው በአውሬውና በምስሉም በስሙን ቁጥር ላይ ድል የነሱ የአውሬው ምልክት የአውሬው ምስል መጨረሻ ላይ አስገዳጅ ሆኖ እንደ ራይ ምራፍ 13 ሲወጣ ይህንን በመቃወም ድል የሚያደርጉ ማለት ነው የውድ ሰንበትነትን የማይቀበሉ ከእግዚአብሔር ግ ተጻራሪ የሆነ ህግ በአለም ላይ ሲወጣ ከእሱም ተያይዞ የሞት አዋጅ ሲወጣ እነሱንም በአንድ ቀን ለማትፋት ሲደረግ ታላቁ አለቃ ሚካኤል የሚድኑትን ለማዳን ምን ይላል ይቆማል እሱ ይቆማል እነሱም ከእሱ ጋር በብርጭቆ ባህል ላይ መጨረሻ ላይ ይቆማሉ ስለዚህ የዛሬውን ክብር ስናጠናቅቅ ሳለ ይህ ለመዳን ምክንያት የሚሆነው ምልክት የሚደረገው ፆታን ወይም መደብን መሰረት በማድረግ አይደለም ቁጥር ሶስትና አራትን አይተን እንጨርስ ሶስትና አራት እስኪል ዘጠኝ የእስራኤልም አምላክ ክብር በበላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር በፍታም የለበሰውን የጸሐፊውንም ቀለም ቀንድ በወገቡ የያዘውንም ሰው ጠራ እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ በመካከሏም ስለተሰራ እርኩሰት ሁሉ በሚያለክሱና በሚተክሱ ሰዎች ግንባር ላይ ምልክት ጻፍ አለው ስለዚህ የምናየው ምንድን ነው ምልክቱ ማህተሙ መሰረት የሚያደርገው ምንድን ነው ባህሪን ነው ምን አይነት ባህሪ ስለተሰራው ኃጢአት ንስሐ በሚገቡ እራሳቸውን ከዚያ እርኩሰት በሚጠብቁ በሚያነጹ ሰማያዊ የሆነውን ባህሪ ብቻ በያዙ ሰዎች ላይ የእግዚአብሔር ማተም ያርፋል ወገኖቼ ይህንን ባህሪ ከራሳችን ማምጣት አንችል ይህንን ባህሪ አንድን አካል በመመልከት የራሳችን ማድረግ ይቻላል ትኩር ብለን አይኖቻችንን ተክለን እሱ ማን ነው ያ የጽድቅ ፀሐይ ነው አያችሁ ፀሐይን ትኩር ብላችሁ ተመልክታችሁ አይናችሁን ከፀሐይ ዞር ባደረጋችሁ ሰዓት ያ የፀሐይ ብርሃን ያ ጮራ በሌላው ነገር ላይ ሁሉ ያንጸባረቀ ለዚህ ነው ኢየሱስን ያየ ኢየሱስን ላይ ሁሌ አይኑን ያደረገ ሰው በሚሄድበት ሁሉ ማንን ነው የሚያየው ጌታችን ኢየሱስን ወይም በኢየሱስ በሱ አማካኝነት ሌላውን ይመለከታል ስድብ ሲመጣ በምርቃት ይመልሳል ክፉ ሲመጣ በመልካም ይመልሳል የተራበውን ይመግባል ጠላቱን እንኳን ውሃ ያጠጣል መከራ ሲመጣ ምን ይላል ይታገሳል ችግር ሲመጣ በትህትና በዛ ውስጥ ያልፋል መብቴ ብሎ አይከራከር መብቱን ይተዋል ለሌሎች ይኖራል ለራሱ መኖር አቁ ስለዚህ ይህንን በውስጡ ስለተሰራው ቅድም ስላየ ነው እነዛ ካህናት በቤተ መቅደሱ የሚያደርጉት የጣወት አምልኮ ለተሙዝ ሴቶች ማልቀሳቸው አልተሰወረም ከአንዳንዶች ይገርማ ይህንን አይቶ ምን ይላሉ ያልቅሳሉ ዛሬ በተለያየ ስፍራ የምታለቁ ሰዎች ልትኖሩ ትችላላችሁ ክርስቲያን አልሄድም እኔ ፓስተር የሚባል ነገር አያስፈልገኝም ቄስ የሚባል ማየት መስማት አልፈልግም ብላችሁ የተቀመጣችሁ እየተከዛችሁ ያላችሁ ሰዎች ይሄ ለእናንተ እግዚአብሔር በእርግጥ ይወዳቸኋል ይህንን ልብ ይወዳል በተሰበረ ልብ ግን እድሜ ልካቸው እንድትኖሩ ሳይሆን የእግዚአብሔር ምልክት እንዲታተምባቸው ምክንያት ይሆነ ስለዚህ ከጥፋት ያድናል በዚህ ባህሪ ንሳ በመግባት ሁላችንም ወደ እግዚአብሔር መቅረብ ያስፈልገናል በተለያየ ስፍራ ተበትናቸው ያላቸው የእግዚአብሔር ልጆች ዛሬ ከዚህ እርኩሰት አምልጣችሁ ምክንያቱም በራይ ምዕራፍ 18 ያ ምንድን ነው ያሰማው ህዝቤ ሆይ ከመካከሉ አውጡ ለምን ከመክሰፍቷ እንዳትቀበሉ በኃጢአቷ ም እንዳትሉ እንዳትተባበሩ ከእርሷ ዘንድ ውጡ የሚለውን ምልክት የሚለውን መልእክት እግዚአብሔር ይሰጣል ስለዚህ ያንን እንድናደርግ እግዚአብሔር ይርዳን ሁላችሁም በያላችሁበት ይህንን እንደምታደርጉ ደግሞ በሙሉ ልቤ እንዳላችሁ በዚህ ከምትከታተሉ ሰዎች መካከል ውሳኔ የምትወስኑ ሰዎች እንዳላችሁ ተስፋ አደርጋለሁ ውሳኔያችሁ ይ ከሆነ ቁርጥ ሀሳባችሁ ከሆነ ከእኔ ጋር ጸሎት በማድረግ ከእግዚአብሔር ጋር ዛሬ ቃል ኪዳን የምናደርግበት ጊዜ እንዲሆን ጠይቃችሁ አለንጻለን ቅዱስ እግዚአብሔር ክብር ምስጋና ላአንተ ይሁን ይህንን ምዕራፍ ስምንትን በተለይ ሁኔታ ምዕራፍ ዘጠኝንም ስናይ ሳለ ጌታዊ ለመጨረሻው ዘመን እጅግ አስተማሪ ነው ይህ የንስሐ ልብ ይህ የትህትና ልብ እየተሰበረ ልብ በኢየሱስ ክርስቶስ ጸጋ ካልሆነ ሊኖረን አይችልም እያንዳንዳችንን እንድትረዳ በተለየ ሁኔታ ይህንን ውሳኔ ለማድረግ እየተመለከቱ እየሰሙ ያሉ ሰዎች ደግሞ እንድትረዳ ወደ መዳን እንድታመጣቸው በእጅ ይዘ ከጠላት ፈልቅቀ ከመንጋጋው እንድታወጣቸው አምላክ ሆይ የአንተ ቅዱሳን መላእክት ልከ እንድታስመልጣቸው ከግዞት ከወይኔ እንድትፈጣቸው ጌታ ሆይ ከሴጣን ሙክራብ ሁሉ እንድታወጣቸው አምላክ ሆይ ወደ አንተ ማህበር እንድትቀላቀላቸው ወንዶችና ሴቶች ልጆች አድርገ ዳግም እንዲወለዱ ከመንፈስ ከውሃ አምላክ ሆይ ከሰማይ የተወለዱ ዜጎች እንድታደረጋቸው ማጸናለሁ ይህንን ስለምታደርግ ተመስገን ቀሪ ጊዜያችንን ተረከ በጌታችን በኢየሱስ ክርስቶስ አሜን